በቅርቡ ህወሓት ለሁለት ወራት ያክል በር ዘግቶ ሲመክር የቆየበት አጋጣሚ በበርካቶች ዘንድ በርካታ አስተያየትን ሲያስተናግድ መቆየቱ ይታወሳል። ከነዚህ አስተያየቶች ውስጥ የትግራይ ነጻነት ፓርቲ ውናት ሊቀመንበር የሆኑት ዶክተር ደጀን በመቀሌ ከተማ ለተለያዩ ሚዲያዎች የሰጡት ቃለ መጠይቅ ተተርጉሞ ለመላው ኢትዮጵያውያን ቢደርስ መልካም ነው በሚል ወዳጃችን እና የመከላከያ ሰራዊትም የክብር አባል የሆነው ጋዜጠኛ አራያ ተስፋ ማርያም እንዲህ አዘጋጅቶ ልኮልናል። ክብራትና ክብራን ወዳጆች እንዴት አላችሁ? እንደሚከተለው አራያ ተስፋ ማርያም ላከልን ዝግጅት ወደናንተ አቀርባለሁ። አበበ ቶላ አቤቶ ኪቻው ነኝ። አብራችሁን ቆዩ። ዶክተር ደጀን ትግራይ ነጻነት ፓርቲ ውናት ሊቀመንበር ከቀናት በፊት በመቀሌ ከተማ ለተለያዩ ሚዲያዎች በትግርኛ የሰጡት ወቅታዊ መግለጫ ተከታዩን ይመስላል ይለናል አራያ። በትግራይ በአሁን ወቅት ስላለው ፖለቲካዊ ሁኔታ ዋና ዋናዎቹን ማንሳት አስፈላጊ ሆኗል። ለሁለት ወራት ያክል መንግስታዊ ቢሮዎችን ዘግቶ በአንድ ቢሮ ስብሰባ ተቀምጦ የነበረው ይህ ቡድን በውስጡ በተከፋፈሉ ቡድኖች ስልጣንን በላይነት ለመጨበጥ እርስ በርስ የፉክክር ትግል ፈጥረው በተለየ የፕሪቶሪያውን ስምምነት ለመቀልበስ አጀንዳ ይዘው ብቅ ማለት ጀምረዋል። ሲጀመር ህወሓት የፕሪቶሪያውን ስምምነት አልፈረመም ብሎ የፎከረ አካል በመቀጠል ደግሞ ጊዜያዊ አስተዳደሩን በእጁ ለማስገባት ስለፈለገ በፕሪቶሪያው ስምምነት መሰረት ጊዜያዊ አስተዳደሩን የሚያዋቅረው ዋና ባለቤቱ ህወሓት ነው። ፕሪቶሪያው የሰላም ስምምነት እልል በሉ ሲል እንዳል ነበር። አሁን በእርስ በርስ ሽኩቻ ሲጠመድ ደግሞ በፕሪቶሪያው ስምምነት ያላመንበት ጉዳይ አለ በማለት ሶስት አይነት ምላስ ከአንድ ራስ ሲወጣ የታዘብን እንገኛለን ይላሉ ዶክተር ደጀን። የፕሪቶሪያው ስምምነት የሚያፈርስና ተንኳሽ የሆነ አጀንዳ ይዘው ብቅ ጥልቅ እያሉ ነው ህወሓቶች። እነዚህ ኃይሎች ምንድን ነው የሚፈልጉት? የትግራይ ህዝቧን፣ ቀጠሏን፣ ድንጋይዋን፣ አፈሯን ዛሬም የአብርሃም በግ ለማድረግ እያመቻቹ ያሉ ኃይሎች ናቸው። እንደዚህ እያደረጉ ነው የመጡት። ዛሬም እርሱን እየደገሙ ነው የሚገኙት። በአሜሪካ የሚገኙ የድርጅቱ አውራ አለቆቻቸው የፕሪቶሪያው የሰላም ስምምነት ለጊዜያዊ አስተዳደሩ እስትንፋስ እንደሆነ አስረግጠው የትግራይ ክልል ምክር ቤት መመስረት እንደሌለበት አስረግጠው ተናግረው የክልሉ ምክር ቤት መቋቋም የውሃ ሽታ ሆኖ እንዲቀር፣ የፕሪቶሪያው ስምምነት እንዲጣስ፣ ወደ አላስፈላጊ ግጭትና ጦርነት መልሰው ሊያስገቡን ቅስቀሳዎችን ጀምረዋል። የትግራይ ህዝብ ሊነቃ የሚገባው ጉዳይ ከዚህ በኋላ ይህ ኃይል ወይም ቡድን ጦርነት ይሁን ፖለቲካ የሚመራውና የሚታገልበት ዓላማ ስለሌለ አንድና አንድ ሊባል የሚገባው ይህ ኃይል የሚመራው ትግል አያስፈልግም መባል አለበት ነው የሚሉት ዶክተር ደጀን። ሲቀጥሉም ወደ ጦርነት ሊያስገቡ ይፈልጋሉ። በጭራሽ እንቢበላቸው። እነርሱ መርተው አሸናፊ የሚሆኑበት ጦርነት እንደሌለ በተግባር አይተነዋል። የገጠመውን ችግር ረሃብ፣ ውድመት ሽፋን አድርገው በመጠቀምና የህዝብ ተቆርቋሪ በመምሰል የስልጣን ዕድሜያቸውን ለማራዘም ሲሉ የጦርነት ቅስቀሳ እያደረጉ ነው። በእነዚህ ኃይሎች የሚመራ ጦርነት የት እንደደረሰ አይተነዋል። አርጦ ላበቃለት ቡድን ለማዳን ተብሎ ከስልጣን ጥም የዘለለ ዓላማ ለሌለው ለዚህ ቡድን ሲባል የሚደረግ ማንኛውም ትግል ተቀባይነት የለውም። ስለዚህ የትግራይ ህዝቦይ ነቅተህ ልትከታተል ይገባሃል። በዚህ አጋጣሚ ሳይነሳ የማይታለፈው የትግራይ ጀነራሎች ድርሻ ነው። የትግራይ ጀነራሎች በተደጋጋሚና በግልጽ ሊነገራቸው የሚገባው የለውጥ አደናቃፊዎች፣ አስፈራሪዎች፣
كونت أتوشنا أفانو تشونوت نزي جنرال نن باوش ناتشو لزي هلو وردتي دار رغن بودن غداي وست غبتو لزي هلو ودكت تغباري فتس امو ناتشو نزي جنرالوش يتغرايا نزبا واردو سيابقو آتنكوني ميلو ناتشو بتغرايا من غست وست تششغو ناتا دبكو ينولو كيسارا اندن كفلي دار رغن يتغرايا جنرالوش አትንኩን ይያሉ ላይታች ሲሉ ሲዳክሩ እየሰማናቸው ነው እነሱ ያልተነኩ ማን ሊነካ ነው ሲሉ ይጠይቃሉ ዶክተር ደጀን እነሱ ያልተጠየቁ ማን ሊጠየቅ ነው ከአንድ ሚሊዮን በላይ ወጣት ዋጋ ያስከፈሉ እነሱ ናቸው መሰረተ ልማቶችን በማውደም ብረታ ብረት መድሃኒት ሬሽን ወርቅ እየሰረቁ ሀብት ማካበት ብቻ ሳይሆን የነገ ተስፋችንን ጭምር ነው የሰረቁት ፖለቲካችንን እያመሱ የሚገኙት እነሱ ናቸው ከነሱ የሚተኮስብንን የጥይት አረር ለመቀበል ዝግጁ ነን ምክንያቱም ትግራይን ለማዳን ሲባል ሀገር እየጠፋ እነሱን ፈርተን በጭራሽ ዝም ብለን አናይም ሲሉ ዶክተር ደጀን አምረረው ይናገራሉ ትግራይን በጥብጠው ጨርሷት ከዛ ደግሞ በኮንትሮባንድ ተሰማርተው ህዝባችንን አስጨፍጭፈው የለውጥ በራችንን ዘግተው ይዘው ሰይፍ ይዘው ያስፈራሩ የሚገኙት ህዋት በተባለ ቡድን ተደብቀው ነው በእከክልኝ ልከክልህ ሀገር ያጠፉና ያወደሙ በመሆናቸው በግ ሊጠየቁ የሚገባቸው ናቸው አቅሙን የማያውቅ ጀነራል የውድቀት ተዋናይ የሆነ ጀነራል በቡድን ከላይ ተቀምጦና ተሸሽጎ መንገዳችንን ሲያጨልምብን በጭራሽ እንቢ አንቀበልም መባል አለበት ጊዜው አሁን ነው እነዚህ ጀነራሎችና የህዋት ቡድን አባላት የሚመሩት ጦርነት አያስፈልገንም ውድመትና ውድቀት ነው ያመጣብን ተካሄደው ጦርነት የስልጣን እንጂ የህዝብ ጥያቄ አይደለም ጀነራሎቹ የቤተሰባቸውን ስልጣን ለማስጠበቅ ነው ለጦርነት እየተዘጋጁ ያሉት እኛን አይወክልም አንደግፍም እነሱም አይመሩንም ልንል ይገባል ين ملك تاستل الفوال دكتور دجن يتغراي نصانت بارتي ونات ليك امبر ناتشو كبراتنا كبران وداجوت يهنن مسنادو يلاكلن عرايا تسفا مريم نو عرايا تسفا مريم وداجاتنا نا غازيتنيا انديوم دمو يمكلاكيا سراويت يكبر ابال نو عرايان كلبنا مسغنالن وداجوت يهن زغجت لليلوچ وداجوت يدرس زند لايك شير مارك بفصومات ترسو انديوم دمو በጉዳው ላይ አስተያየቶቻችሁን አስተያየት መስጫው ላይ ታሰፍሩልን ዘንድ ታላቅ አክብሮትና ትህትና እንጠይቃችኋለን ያላችሁበት ሰላም በሌሎች ዝግጅቶች እንገናኛለን አቤቶ ኪቻው አበበቶላ ነበርኩኝ መነሻችንም መድረሻችንም ኢትዮጵያ ይላችኋል ሀቅና ሳቅ ሚዲያ